ሀይ ሰላም፣ እንዴት ናችሁ? ውድ የቻናሉ ተከታታዮች፣ ዛሬ ይዤላችሁ የመጣው አንድ ቪዲዮ አለ። እሱም ምን የሚል መሰላችሁ? ፒሲያችሁ ወይም ደስክቶፓችሁ ስፔሻሊ ፒሲያችሁ እየሞቀና በጣም የፋን ድምጻችሁ ጄሚል የሚያስቸግራችሁ ከሆነ መፍትሄ የምታገኙት በዚህ ቪዲዮ ነው። ስለዚህ እኔ ማድረጋውን ሁሉ ስቴፕ በስቴፕ ማየት አለባችሁ። ስለዚህ በደንብ ተከታተሉት። በደንብ የተቸገራችሁበትን ምክንያት መፍትሄ ከዚህ ታገኛላችሁ። ቪዲዮውን እንደምትወዱ ተስፋ አድርጋለሁ፣ ደግሞ እርግጠኛ ነኝ። ስለዚህ ላይክ ሰብስክራይብ በማድረግ ሞክሩት ማለት ፈልጋለሁ። ስለዚህ እዚህ ጋር ሰርች ቦክስ ላይ ኮንትሮል ፓናል ብላችሁ ሰርች ስታደርጉ እዚህ ጋር አንዴ ክሊክ ታደርጋላችሁ። ልክ ክሊክ አድርጋችሁ ስገቡ እዚህ ጋር ፓወር ኦፕሽን፣ ምናልባት እዚህ ሌላ በጣም ሂውጅ ካተጎሪ ከሆነ እዚች ጋር መጣችሁ ቪውድ ባይ የሚለውን ላይ ላርጅ አይከን ስታደርጉ እንደዚች ይሰጣችኋል፣ ፓወር ኦፕሽን የምትለዋን ማለት ነው። ስለዚህ እዚህ ጋር ፓወር ኦፕሽን ምትላለች። ስለዚህ እዚህ ጋር ፓወር ኦፕሽን የምትለዋን እንደምታዩት እቺ ያለች ፓወር ኦፕሽን የምትለዋን እቺን አንዴ ክሊክ ታደርጉታላችሁ። ስለዚህ ክሊክ ስታደርጉ ወደ ቻንጅ ፕላን ሴቲንግ የሚለው ይወስዳል። እዚች አንዴ ክሊክ ስናደርግ ወደ የት ይወስዳል? እዚህ ያመጣል። ቻንጅ አድቫንስድ ፓወር ሴቲንግ የሚለውን አንዴ ክሊክ አድርጋለሁ። ይሄን ሰጠልኝ። ስለዚህ እዚህ ጋር ስሊፕ የሚለው ላይ ትመጣላችሁ። ክሊክ ስናደርጋቸው እነዚህ አራት ሊስቶች ይሰጣል። እዚህ ጋር ከአራቱ እዚህ ሃይብሪኔት አፍተር የሚል አለ። እዚህ ጋር 180 ይላል። ይሄን 80 ወይም 50 አድርጉት። በጣም ዝቅ ባታደርጉት ይመከራል፣ ምክንያቱም ስለሚጎዳ ፒሲያችሁ ማለት ነው። ሁለቱንም 80 አረጉት። እዚህ ታች ደግሞ ፕሮሰሰር ፓወር ማኔጅመንት የሚል አለ። እዚህ ጋር ኩሊንግ ፖሊሲ የሚል አለ። ይህን ኩሊንግ ፖሊሲ እዚህ ጋር ኦን ባትሪ አክቲቭ ይላል፣ ፓሲቭ ማድረግ ሞክሩት። ይሄንንም በተጨማሪ ፓሲቭ ማድረግ ሞክሩት። ከዛ በኋላ መጨረሻ አፕላይ ታደርጉታላችሁ። አፕላይ ብላችሁ ኦኬ ብላችሁ ትወጣላችሁ። ዘን አፍተር ይህን ካንስል ካረጋችሁ በኋላ ፒሲያችሁን ሪስታርት ስታደርጉ በትክክል ተመልሷል ማለት ነው። ስለዚህ ይሄን ይመስላል። ቀጣይ የምትፈልጉትን ቪዲዮ ኮሜንት ላይ ጻፉልን፣ ይዤላችሁ እመጣለሁ። የሚቸግራችሁን ሁሉ ኮምፒውተር ነክ ነገሮችን አሳውቁኝ፣ ይዤላችሁ እመጣለሁ።